ሰላም እንዴት ናችሁ? አሁን ደግሞ የምናይ ባለፈው የሰራነት ፕሮግራም ነበረች። እቺ ፕሮግራም ምንድነው የምታረግ? አንድ አይተም ብቻ ነው ሴሌክት እንድታረግ የምታስችለን። ሁለት አይተም እንደዚህ አድርጊ ሴሌክት ባረግም እንኳን እንትን አይልም። ይሄ መልቲ ሴሌክት ሆናል። ተሳስቼ ነው ባለፈው። ነገር ግን እንትን አይደለንም። ይሄ ምንድነው የሚባል ሁለቱንም ዲስፕሌይ ያደርግልን አንዱን ብቻ ነው። ሁለቱንም ዲስፕሌይ ማድረግ እንዴት እንደምንችል እናያለን። መልቲ ሴሌክት መሆኑን እንዴት ሴሌክት መሆኑን አወኩ። እዚህ ጋር ቴክስት ቦክስን ነክታችሁ ሊስት ቦክስን ነክታችሁ ማለቴ እዚህ ውስጥ አሁን ፕሮፐርቲ ውስጥ መልቲ የሚል አለ። መልቲ ሴሌክት የሚል አለ። እሱ ትሩ ሆኗል ማለት ነው። ካልሆነ ከአንድ በላይ መብለጥ አያስችላችሁም። መልቲ ሴሌክት የሚል ፈልጉ። ስለዚህ በእንትን እናርገውና ኤም ቤት ውስጥ ማለት ነው ይኸውላችሁ ትሩ ሆኗል። አሁን ይሄን ወደ ፉልስ ብቀየረው እና ራን ባረገው ፕሮግራሙ ይኸው አንድ ብቻ ነው መምረጥ የሚችል። አሁን ኮንትሮልን ተጭኛለሁ ግን ከአንድ በላይ አያስመርጠኝም ማለት ነው። ከዛ ደግሞ አሁን ደግሞ ምን እናደርጋለን ማለት ነው፣ ይህን ፕሮግራም እንሰራለን ማለት ነው። ፕሮግራሙን እዚህ ጋር ሰርቼዋለሁ። ይሄ ምንድነው የሚያደርግ ምን ይፈጥራል መሰላችሁ? እንትን ይፈጥራል፣ አሬ ይፈጥራል። ቅድም የፈጠርነው እንትን ነበር ፕሮዳክት ኔም ብቻ ነበር። አሁን በስትሪንግ አሁን ግን ፕሮዳክት ኔም እንትን ይሆናል፣ አሬ ይሆናል። ፕራይስም ኳንቲቲም አሬ ይሆናል ማለት ነው። ከዛ በኋላ በሉፕ እንትን ይለዋል። ይሄ እስከ ሊስት ቪው አንድ ሴሌክትድ አይተምስ ካውንት ሴሌክትድ የተደረገው አይተም ይሄን ትሩ ማድረግ አለብን። መጀመሪያ ዲዛይኑ ላይ እናስተካክለዋለን። እስከዛ ድረስ ለምሳሌ አንድ ከተመረጠ እስከ አንድ ማለትም እስከ አንድ ይሆናል። ስለዚህ ዜሮ እና ዜሮ ሲሆን ብቻ ማለት አንድ ሲሆን አይሰራም፣ ምክንያቱም ሌዛን ስለሆነ ማለት ነው። አንድ ዜ ብቻ ነው የሚሰራ እና አንድ ዜ ብቻ ሰርቶ ምን ያደርጋል? ፕሮዳክት ኔም ውስጥ ሴሌክትድ አይተም ብሎ ለፕሮዳክት ኔም ኢንዴክስ 0 ቫልዩን ይሰጣል፣ ለፕራይስ 0 ይሰጣል፣ ለኳንቲቲ 0 ይሰጣል ማለት ነው። ኢንዴክስ 0 ነገር ግን ሁለት ከሆነ ወይም ከዛ በላይ ከሆነ ደግሞ ማለትም ሊስት ቪው ሴሌክትድ አይተምስ ካውንት ነው የሚወስነው። ከቆጠረ በኋላ ሴሌክት የተደረገውን ሶስትም ምን የሚሆን እስከዛ ድረስ ያሉትን ሴሌክት የተደረጉት እንዳለ ያስገባለታል ማለት ነው። ከዛ ደግሞ ዲስፕሌይ እናደርጋለን። እንዴት አድርገን ነው ዲስፕሌይ የምናደርግ? ይሄ ካውንት የሚለው እንጠቀማለን። ሊስት ቪው አንድ ሴሌክትድ አይተምስ ካውንት እስከሚለው ድረስ እናሮጠዋለን። ከኢንዴክስ 0 ስለጀመርን ለዛ ነው የምንለው። ከዛ በኋላ ፕሮዳክት ኔም አይ ማለትም ኢንዴክስ 0 ኢንዴክስ 1 እስከ ሴሌክትድ አይተምስ ካውንት ድረስ እስከዛ በዛታችሁ ድረስ እንደዛ ዲስፕሌይ እናደርጋለን ማለት ነው። ስለዚህ እዚህ ውስጥ እንግባና በተን ውስጥ እንግባና እነዚህ እንዳለ ኮሜንት እናደርጋቸዋለን ማለት ነው። ከዚህ በፊት የሰራ ነው። እነዚህን ኮሜንት ካረግናቸው በኋላ እነዚህን መጻፍ እንጀምራለን የራሳችን ኮድ። ስለዚህ አሁን የምንጽፈው ኮድ ምን ይሆናል ማለት ነው? ቅድም ስትሪንግ እንትን ነበር፣ አሁን ግን ምን ይሆናል? አሬ ይሆናል ማለት ነው። ስለዚህ ፕሮዳክት ኔም ትላላችሁ። ከዛ በኋላ እኩል ይሆናል ኒው ስትሪንግ ካላችሁ በኋላ ስትሪንግ ካላችሁ በኋላ እንትኑን ትናገራላችሁ። ሳይዙ ስንት እናድርገው መሰላችሁ? ማለት 100 እናድርገው ወይም 10 ይሁን። ሳይዙ 10 ይሁን። ከዛ ደግሞ እዚህ ጋር ፕራይስ በተመሳይ እንትን ኳንቲቲን በተመሳይ 10 እናድርጋቸው። ኮንትሮል ፕላስ ቪ እንደገና ደግሞ ኮንትሮል ፕላስ ቪ ያረኩት። ከዛ ስሙን መቀየር ነው የሚጠበቅብኝ። ፕሮዳክት ኔም ነበር፣ አሁን ደግሞ ይሄ ፕራይስ ይሆናል ማለት ነው። ይሄኛው ደግሞ ኳንቲቲ ይሆናል ማለት ነው። ኮንትሮል ፕላስ ቪ። አሁን ምን ያስፈልገናል? ቫሪያብሎችን ፈጥረናል፣ ዳታ ማስገባት አለብን። ስለዚህ ምን እንላለን? አድ ዳታ ቱ ዘ አሬስ። እንዴት አድርገን ነው ዳታ የምንጨምር? በሉፕ ነው። ምክንያቱም አሬ ስለሆነ ሉፕ ያስፈልገናል። ከምን ነው የምጀምር? ኢንት አይ ብዬ ከዜሮ ልጀምር። አይ እኩል ይሆናል 0 ሴሚኮለን አይ ሌዛን እዚህ ጋር ሌላ ደግሞ ምን የምታስፈልገኝ ቫሪያብል አለች? ኢንት ብዬ የእንትኑ ማለት ነው ሊስት ቪው ኢንት ኤክስ ብዬ እኩል ይሆናል ብዬ እቺ የምትይዝልኝ ምንድነው? የሊስት ቪውን ካውንት ማለት ነው። ሊስት ቪው 1 ሊስት ቪው 1 ዶት ሴሌክትድ አይተምስ ዶት ካውንት ማለት ነው። የሱም ብዛት የምትይዝልናት ማለት ነው። ሁሌ ይሄን ከምጽፍ ኤክስ ብለው የተሻለ ነው ብዬ ነው። ከዛ ሴሚኮለን ትሉትና አይ ፕላስ አይ እያደገች ትሄዳለች ማለት ነው። ከዛ በኋላ
ካስተካከልን በኋላ እዚህ ጋር እንትን እናደርጋለን ልንጨምር ነው አሁን። ስለዚህ ፕሮዳክት ኔም ኢንዴክስ አይ እኩል ይሆናል ብለን ከዛ ሊስት ቪው 1 ዶት ሴሌክትድ አይተምስ ይሄንም አይ ነው የምንለው ከአንድ በላይ ስለሆነ አሁን ቅድም ኢንዴክስ 0 አንድ ብቻ ስለሚመረጥ ነው። አሁን ግን ከአንድ በላይ ስለሆነ ነው ማለት ነው። ከዛ ሰብ አይተምስ ደግሞ የምንላቸው ኮለምን ነው ተባብለናል። የነዚህ ኢንዴክስ ያው ለፕሮዳክት ከሆነ 0 ነው፣ ለአይተም ከሆነ 1 ነው፣ ለኳንቲቲ ከሆነ ደግሞ ቴክስት እንዳለ ማለት ነው። ለኳንቲቲ ከሆነ ደግሞ 2 ነው ማለት ነው። ስለዚህ ይሄን ኮፒ እናደርጋለን። ኮንትሮል ፕላስ ሲ ይሄን ሳይዙን ትንሽ እንቀንሰው፣ ምክንያቱም እየታየን አይደለም በደንብ። ሳይዙን ቀንሰው ከዛችን ኮፒ ካደረግን በኋላ እዚህ ውስጥ ፔስት እናደርጋለን። አሁንም ፔስት እናደርጋለን። አሁን ይሄ የፕሮዳክት ኔም ነው፣ ነገር ግን የፕራይስ ያስፈልገናል። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ የኳንቲቲም ያስፈልገናል። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ አረግን ማለት ነው። አሁን እንትን ነው ዳታ ጨመርን ማለት ነው። ከዛ አሁን ደግሞ ዲስፕሌይ ነው። ከጨመርን በኋላ ዲስፕሌይ ዳታ እንዴት ነው ዲስፕሌይ የምናደርግ? አሁን በተመሳሳይ በፎር ሉፕ ይሆናል ማለት ነው። ፎር ሉፕ እንጠቀማለን። እሺ ከዛ እዚህ ውስጥ እችን ያለችውን እንዳለ ተመሳሳይ ናት፣ ምክንያቱም የገባውና የምናወጣ ስለዚህ ተመሳሳይ ነው እንትን ማለት ነው። ከውስጥ ያለው ተመሳሳይ ነው የሚለይ እዚህ ውስጥ ነው እንትን ዲስፕሌይ ስናደርግ ማለት ነው። ስለዚህ በሜሴጅ ቦክስ ዶት ሾው ብለን ሾው ትላላችሁ። ከዛ እዚህ ጋር ፕሮዳክት ኔም ኢንዴክስ አይ ፕላስ አሁን ደግሞ ቅድም በእንትን ነበር ያወጣ ነው። አሁን በኮማ እናውጣው እየለያየን ኮማ ፕላስ ፕራይስ ብለን ኢንዴክስ አይ ላይ ያለውን ከዛ ፕላስ ብለን አሁንም በኮማ ለያየው ከዛ ኳንቲቲ ፕላስ ብለን ኳንቲቲ ማለት ነው። ኳንቲቲ ትሉትና ኢንዴክስ አይ ላይ ያለ ይሆናል ማለት ነው። ስለዚህ ምንም ስህተት ያለን አይመስለኝም። ራን አድርገን እስኪ እንየው። መልቲ ሴሌክቱ ትሩ መሆን አለበት። እዚህ ጋር መልቲ ሴሌክቱ ትሩ መሆን አለበት። ስለዚህ ቼክ እናድርግ መልቲ ሴሌክት ትሩ መሆኑን አለመሆኑን። የመቤት ገባን መልቲ ሴሌክቱ ፎልስ ነው፣ ወደ ትሩን ቀይረው ትሩ አረግ ነው። አሁን ስህተት ያለን አይመስለኝም። ከዛ ይኸው አሁን 2 ነው መምረጥ እችላለሁ፣ ያስችለኛል። በተኑ በመነካበት ጊዜ ይኸው እንደዚህ አለኝ ፕሮዳክቱ አለኝ። ስለዚህ አሁን የተሳሳተነው ነገር አለ። እንትን ሲል የፕሮዳክቱን ብቻ ነው ያደረገ። ስለዚህ እዚህ ውስጥ ሲገባ የስተት አለ ማለት ነው። እዚህ ጋር ሰብ አይተሙን አልቀየርነውም። ወደ ኢንዴክስ 1 እና ወደ ኢንዴክስ 2 መቀየር አለብን። አሁን ስተት ያለን አይመስለኝም። እስኪ አሁን ሁለቱንም ሴሌክት አረኩ፣ በተኑን ተጫንኩ። ፕሮዳክቷን ኮማ 10 መቶ አለኝ። ከዛ ደግሞ ፕሮዳክቱ 20 200 አለኝ ማለት ነው። ይሄን ይመስላል ማለት ነው እንትን ሊስት ቪው። በሚቀጥለው ስለ ሲሻርፕ ሜኑ ኮንትሮል ነው ያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ አድርጉ፣ እንዲሁም ደግሞ የዶላር ምልክት ተጫኗት። በሌላ ርዕስ እስክንገናኝ ድረስ ሰላም።